ከጋብቻ በፊት ወሲብ ስለማድረግ ሲያልሽ በዛ ላይ የፍልስፍናም ተማሪ ነሽ ምንድነው ፍልስፍናሽ እሱ ላይ ከጋብቻ በፊት አንድ ሰው ከተዋደደና ከተፋቀረ እንዲሁም ለጥሩ ነገር እንትን ከተባለ ከጋብቻ በፊት ችግር የለውም ግን ኢዚ ጎይንግ በሆነ መልኩ ካልሆነ አላማ ካለ በአላማ ከተደረገ እሺ አሁን ወደ መጨረሻው ጥያቄ እንምጣ በሀገራችን ካሉ በጣም ታዋቂ ሰዎች መካከል አንዱን ዴት የማድረግ ግዴታ ቢሰጥሽ ማንን ኦ ማይ ጋድ አስቤው ስለማላቅ ሊመጣልኝ አልቻለም ግን አንድ ምረጭ ካለ አርግሽ ዊል ስሚዝን መቼም አስበሽው አታጭ አስቤው አላቅ ግን መርጠሻል ከሀገር ውስጥም በጣም ከበደኝ ልትረዱኝ አትችሉ ሰዓታችን እየሄደ ነው ይሄንን ከመለስሽ አንድ ደግሞ እኛ ፕሮፖዝ የምናደርገው ነገር አለ አንድ ፕሮፖዛል አለ እሺ ኢትዮፒካ ሊንክ ለቶናይት ሰገን ይፍጠር አንድ ፕሮፖዛል አለው አዘጋጇ ቀለበትን አዘጋጅ ልትንበረከክ ነው ማህሙድ አህመድ ከኢትዮጵያ ዝነኞች ለአንድ ቀን ዴት የማድረግ እድል ወይ ደሞ ግዴታ ቢኖርባት ማህሙድ ዝነኛዋ ተዋናይት ሰገንጠር ዴት የምታረገው አርቲስት ማህሙድ አህመድ ነው የትዝታውን ንጉስ እሺ ከጋብቻ በፊት የግብረ ስጋ ግንኙነት መደረግ አለበት ብለ ታምናለህ እንዴት ፈጥናለህ አንተ ለማይፈጠነውም እየፈጠንክ እስቲ ምንድነው ለምን መሰለ እኔ ጥላቱ እስከዛ ድረስ ነው በያስባለሁ ምክንያቱም በብዙ መንገዶች ላይ ተጠናንተ ተስማምተ እዛ ስታፍ ላይ ደግሞ ስደርስ ካልተስማማ ድጋሚ ያው ወደ ረብሻው መምጣት ነው በያስባለሁ ከፍቅር ክሊኒካችን ጋር ግን የተመሳሰለ ነገር አለ አይደል ዶክተር አይ ምንም አይ እንደውም ይጣረሳል እሺ ይሁን እሺ አንተ አትስማማ አይ ሌላ ጉዳይ ነው ግን እዚህ ደግሞ ያ ጊዜ ስጠየቅ እሺ ደጋግመህ የምትዋሸው ነገር ምንድን ነው በቃ አልዋሽም አትልም እሺ አረ በደንብ ዋሻለሁ አዎ ምንድን ነው እንትን ነው አንዳንዴ መልካም ውሸቶች አሉ ለምሳሌ የሆነን ሰው ትቀጥረና በሆነ ነገር ተይዘ እዛ ምን መልካም ውሸት ነው ምን ጋር እዛ ቦታ ላይ ለመድረስ ካልከው ሰዓት በጣም ታረፍዳለህ በቃ መጣው እዚህ ባደርሻለሁ ምናምን በቃ ይሄ የተለመደ ጋብቻ በፊት በሚደረግ የግብረ ስጋ ግንኙነት ክርክር አለ አይደል ሴቶች ማንም ሰው ከጋብቻ በፊት ወሲብ ባያደርግ የሚባል ነገር አለ አንዳንዴም አይለምን ሰዎች እንዲያውም ከጋብቻ በፊት በደም ተዋውቆ ነው መጋባት አለባቸው የሚሉ ወገኖችም አሉ ስለዚህ ከየትኛው ወገን ነው የምትመደቢ ወይም የትኛው ነው ሐሳብ ነው የምትደግፊ ማለት ዲፔንድስ ጋብቻው ለምን ያህል ነው የሚቆየው ተገናኝተ ተዋውቀህ በቅርብ ጊዜ የሚሆን ከሆነ ከጋብቻ በፊት ባይሆን ይመረጣል ተዋውቀህ ግን ለረጅም ጊዜ ከሆነ እንትን የምትለው አንዳንዴ ማለት ሳታቀው ያለ መቀራረብ ሌላ ነገርም ሊያጋጥም ይችላል ስለዚህ ከጋብቻ በፊትም ቢሆን አይ ዶንት ማይንድ ከጋብቻ በፊት አንሶላ መጋፈፍ ልክ ነው ብለሽ ታምኛለሽ ማለት እንደ ማለት ይለያያል አሁን በአሁን ጊዜ አንድ ላይ ሆነ በጓደኝነት ብዙ ነገር ተሞካክረ ነው ወደ ትዳሩ የሚገባው ድሮ ነበር እንደዛና በሱ አልደግፍም ለመተዋወቃለ በብዙ ነገር ከማንም ጋር አይደለም አንሶላም ትካፈፈው የፍቅር ጓደኛ ለ2 አመት 3 አመት አብሮ የሚቆይ ይሆናልና ያን ሁሉ አመት ቆይተ ልታገባው አይችልም አንዳንዴ ሶ መተዋወቁ ጥሩ ነው በሱ በጣም ጥሩ እድሜ ስንት ነው? ስንት ይመስላል? እንግዲያችን ልጅ አምትረግል ስንት ይመስላል? ፍሪያት የማነ 25 አንተስ? 26 አይ ሁለቱም አይደለም አልናገርም በቃ
እሺ እንጨምር እንቀንስ? አይ ሰዓታችሁ ደርሷል። እየሰከረከረ በይለፈኝ ተይዞልሻል። ከጋብቻ በፊት የሴክስ ትደግፋለህ? ወሲብ ትደግፋለህ? አይ እንግዲህ ጋብቻ በፊት ጋብቻው ምለ በስተርጅና ሊመጣ ይችላል። ከዛ በፊት ታዲያ ይሞት ታዲያ ይሞት አይሞት ይሞታል ይሞታል ማለት ነው። ምን ያለ ይሞታል ተደግፋለህ ተደግፋለህ ሰውዬው እንግዲህ ምን ሳያረግ በቃ ወጣ። እሺ ግን ተጠንቅቆ መሆን አለበት። አዎ በጥንቃቄ ማለት። እሺ ለሀገሬ ሰርቻለሁ ብለህ ታስባለህ? ለሀገሬ ሰርቻለሁ እንዴት አይነት ነገር ነው? ሀገሬ ሰርታልኝ አለች። ለሀገሬ ሰርቻለሁ። አዎ እንዴ ሰርቻለሁ። እሺ እንዴ አዎ ሰርቻለሁ በደንብ አድርጌ ነው። ዛፍ ተክያለሁ አበባ ተክያለሁ። ከጋብቻ በፊትስ ወሲብ ትደግፋለህ? ሰይስ በስጋ ግንኙነት ስለ አሁን እንደ ሃይማኖቱ ከሆነ አይፈቅድም፣ ግን በእኔ በኩል ከጋብቻ በፊት ወሲብ ቢደረግ ጥሩ ነው ብዬ እላለሁ። ከአንድ ሰው ጋር ጸባይ ውስጥ ተጠናው አት ዘ ሴም ታይም ደግሞ ያንንም ነገር ማጥናት አለብህ ብዬ አምናለሁ። እድሜ ስንት ነው ጆሲ? እኔ 32 ዓመት ነው። 32 ደረስክ። ከካሙዙ እና ከዳግማዊ አሊ? ካሙዙ። እሺ ከታደለ እና ከብርሃኑ? ታደለ ሮባ እና ከላፎንቴን ነው። ከታደለ እና ከብራ ነው ጓደኛዬ። ሁለቱም ጓደኞቼ ናቸው። ስንቱ አይ ይለፈኝ። ለምን ሁለቱም ለኔ በጣም ጥሩ ጓደኞቼ ናቸውና እቺን እንኳን ላሳለፍ። እሺ ጆሲ እንዴ እንሰጣለን መለስ ብለን እንታሰብ። አይ ግድ የለም ይለፈኝ። እሺ ከማሩ ከማርቭን የመጀመሪያ ሙዚቃህን የሚያቀናበረው እሱ ነው እና ከአብይ አርካ ከጋብቻ በፊት ሴክስ ወይ ወሲብ ቢፈጸም ልክ ነው ትላለህ? እደግፋለሁ። መፈጸም አለበት። ራሳቸውን ጠብቀው። ምንም ችግር የለውም። ምንም ችግር የለውም። ግን እንደዛ ነው እንዴ? ምኑ ጥያቄው? መብቱ ነው እንግዲህ እሱ ይደግፋል። ይሄንን ምን አይ ወሰት ያው አይ ለያን ለያሽን ነው አንዴ እኮ እዚህ የምንደርሰው ያሽን ነው። እሺ እሺ እውነተኛው ነገር ማውራት ነው ያለበት። እሺ ስለዚህ ምን ራሳቸውን ጠብቀው። እሺ ከደረቆቹ ጥያቄዎች አንደኛውና የመጨረሻውም ሊሆን ይችላል። ላፎንቴን አንተና ብርሃኑ አላችሁ፣ ሶስተኛ ሰው ቢጨምር ማን ነው የሚጨምረው? ሶስተኛ ሰው ቢጨምርም ያ ማዲንጎ ነው የሚጨምረው። አይ ጥሩ። ስለዚህ ለነገሩ ያው ተጨምሯል ማለት ይቻላል እኮ አለ። ብዙ አክቹሊ ማዲንጎ ከመጀመሪያው ከመስረታው ጀምሮ የነበረ ልጅ ነው። እኔ ነኝ ያመጣሁት ማዲንጎን ማለት ከሚሰራበት ከኒያላውቴ እና እስካሁን ድረስ አንድ ላይ ያለን በምንሰራበት ስራዎች ላይም በማንኛውም ላይ አለበት እና የማዲንጎ እንደውም ማዲ ላላ ነው የሚባለው። አሁን ለውጣለት። ከጋብቻ በፊት ሴክስ መደረግ አለበት ወይም የወሲብ ግንኙነት ትደግፊያለሽ ይመስለኛል? ይሄ ማብራራት ይችላል። ነገራችን ላይ ማብራራት ይችላል። አይ ያው ደገፈች እኮ በቃ ያው ለምን አይደለም ያው ማብራራት የምፈልግበት ያታራሪ ተብያለሁ። ህጋችሁን ራሳችሁ ጠብቁ። እሺ እዚህ ትደግፋለች ማለት ከጋብቻ በፊት ማለት ያው በሰልካልክ በኋላ ፋክተር ስላለው ብይ ስለማለት ውርጃን ትደግፊያለሽ? እሱ ብዙ ማብራሪያ ስለዚህ አትደግፊም። ሰርከምስታንስ አለው። አንድ ነገር ነው አኮ ወይ ትደግፋለሽ? ደብ ትደፈር ከባድ ነው። ከቤተሰብ አካል አንዲት ሴት አስገድዳ ብትደፈርና ብታረግዝ በዚህ ሁኔታ እርግጥ ነው ሰዎች ደስ ላይላቸው ይችላል፣ ግን እውነት መነጋገር ጥሩ ነው። በዚህኛው ሰርከምስታንስ እንጂ በሌላው አትደግፊ። በሌላው ኡፊ ልጅ የሚያመጣው ነገር አይታወቅም እኮ ይዞት የሚመጣው የራሱ እንትን ስላለ። እሺ ስለዚህ አትደግፍም በሚል እና በሚለው ነው ግን ያው እንደ የሰርከምስታንሱ። ከጋብቻ በፊት ወሲብ ትደግፊያለሽ? አልደግፍም። ስለዚህ ሰው ከተጋባ በኋላ ነው ማድረግ ያለበት ነው የምትይው? አዎ ቢሆን ጥሩ። እሺ ውርጃስ ትደግፊያለሽ? አልደግፍም በማንኛውም መንገድ። አዎ ውርጃ አልደግፍም።
እሺ በቃ ጨርሰና አንዴ መጨረሻ ጥያቄ ብቻ ቀረ። እድሜሽ ስንት ነው? እድሜ በ73 ነው የተወለድኩት። እንግዲህ ምታውና ድረስበት 73 አመት ነው። አሁን 32ኛ አመት ልደትሽን ታከብሪያለሽ። ዮናስ በአንድ አመት ይወልድሻል። ይሄው ነው